ሰላም ጤና ይስጥልን ተመልካቾቻችን። ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸው ጥያቄ ውድቅ አደረጉ። በዚህ ጉዳይ ላይ ሪፐብሊካን ደጋፊ የሆነው ሳሚን ስቱዲዮ ይገኛል። እንኳን ደህና መጣ ሳሚ። እንኳን ደህና ቆያችሁኝ። የሪፐብሊካን ቀንደኛ ደጋፊ እንደሆንክ ይነገራል። ይሄ ነገር እውነት ነው ወይስ ደግሞ የፈጠራ ወሬ ነው በሚል ጥያቄን ጀምር። እውነት ነው ቀንደኛ ደጋፊ ነኝ፣ ግን ማናችንም የህብረተሰብ ክፍል ቢሆን ከሪፐብሊካን ጎን መቆም አለብን የሚል መፈክር አለኝ። አንተ ስለደገፍከው ሁሉም የህብረተሰብ ክፍል ከሪፐብሊካን ጎን መቆም አለበት ማለት ነው? ማይ እንደሱ እንኳን አይደለም። አትሳሳት ይኸውልህ፣ መጀመሪያ እኔ ለምን እንደምደግፈው ማወቅ አለብህ። እሱን ጠይቀኝ። ምን ሁሉ ልጠይቅህ? ለምንድነው የሪፐብሊካን ቀንደኛ ደጋፊ የሆንከው ብለህ ጠይቀኝ። እሺ፣ ለምንድነው የሪፐብሊካን ቀንደኛ ደጋፊ የሆንከው? በጣም ጥሩ። አይተዋል ባይደንን በየሄደበት ጠጠር እያደናቀፈው የሚወድቅ የአሜሪካን ኢኮኖሚ እንደሱ እንዲወድቅ ነው እንደምደግፈው? በቃ ይሄ ነው ምክንያት? አይ ሌላም አለ። አይታቸው ከሆነ የእጆቹ ጣቶች እንኳን እሺ ብሎ እኮ አይታዘዙት። ደግሞ ልብ ካልክ የማዳመጥ አቅሙ ራሱ ተዳክሟል። ይህ ነው ሪፐብሊካንን እንድትደግፍ ምክንያት የሆነው? አይ ይህ ብቻማ አይደለም፣ ሌሎች ምክንያቶች አሉ። ዘርዘር አድርጌ ማስረዳት እችላለሁ። በዋናነት ግን ከማርጀቱ ጋር በተያያዘ ነው። ታዲያ አሁን ይቀየር የሚል ጥያቄዎች እየተበራከቱ ነው ያሉት። ምናልባት ተሳክቶ ባይደን ቢቀየርስ? ከተቀየረ ምርጫዬን ያከብድብኛል። አንተ ችግር ከባይደን እርጅና ነው? አዎ ዋናው እሱ ነው። እሺ ባይደን በወጣት እጩ ቢቀየርስ? እንዴ በእድሜ ከትራምፕ የሚያንስ ከሆነ ወደ ዲሞክራቶች ፊቴን አዞራለሁ። ግን እስካሁን ባለው የትራምፕ ደጋፊ ነኝ። የወደፊቱን እያየን ደግሞ እንወስናለን። ይሁን እሺ። በመጨረሻ ለትራምፕም ይሁን ለባይደን የምታስተላልፈው መልእክት ካለ? ያው ምርጫውን እንደምናሸንፍ እርግጥ ነው፣ ግን አንድ ስጋት አለብኝ። የባይደን መቀየር እኔን ጨምሮ ብዙዎችን ወደ ዲሞክራቶች እንዳንኮበልል እፈራለሁ። እና እባካችሁ ባይደን አልቀየርም በሚለው እንዲጸኑ ጸሎት ያዙ። ይሄ ነው የኔ መጨረሻ። ለነበረን ቆይታ ከልብ አመሰግናለሁ። ምንም አይደል። ተመልካቾቻችን፣ ዛሬ ከትራምፕ ቀንደኛ ደጋፊ ያደረግነው ቆይታ ይህን ይመስል ነበረ። መልካም ጊዜ ይሁንላችሁ።